سلام سلام دنیا تکبر آجو یا هاو آب سوید سو چندی ناچولی زاریم بری لاباتیس ویدیو تا گنا انتناز زالی میمت آهود لاجو آن دار دیس ویز متوال زالی آبر نریو اند نارگ نو مالت نو یه ویب سایتو سم بیست بای شوپینگ دوت کومی بارا لزالی آبر اندی تار کن گن زر مسرات انده میچن نمیلک تار لی مالت نو که تمرین دو تر داد چود በጣም ቀላል ነው 10 ዶላር ካላችሁ 15 ዶላር ይሆንላችኋል በጣም በሰከንድ ውስጥ 100 ዶላር ካላችሁ ደግሞ 150 ዶላር ይሆንላችኋል በሰከንድ ውስጥ ማለት ነው እንዴት እንደምትሰሩ ሙሉ ቪዲዮውን አሳያችኋለሁ ማለት ነው ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ የደውል ምልክቱን መጫን ትችላላችሁ ማለት ነው አሁን ቀጥታ ወደ ቪዲዮ እሺ እንደምትመለከቱት ሊንክ ዲስክሪፕሽን ላይ ያለላችሁን ስስነኩት ወደ ዘይነት ፖት ይወስዳችኋል ቢስት ባይ ሾፒንግ ዶት ኮም ይባላል ማለት ነው ከዛ እንደምትመለከቱት 00 ይሆናል ማለት ነው እኔ አስገብቻለሁ ሙሉ ሪቪውን አሳያችኋለሁ ማለት ነው እንደምትመለከቱት ዛሬ ብቻ 5 ዶላር ነው ያተረፍከው ይለኛል ማለት ነው እንዴት እንደሰራው ሙሉ ነገር አሳያችኋለሁ በመጀመሪያ እዚህ ጋር ማይን የሚል ወለ ቦታ ላይ ትሄዱና እዚህ ጋር ኢሜል ያለ ማለት ነው ከዛ ዊዝድሮዋል ቲም ሪፖርት ምናምን አለ ማለት ነው ከዛ እንደምትመለከቱት ወደ እዚህ ቅስት አድርጉት የቪአይፒ ሌቨሎች አሉ የሌቭል 1 ኤምቪአይፒ ዋን የሚባለው 4 ዶላር ኢንቨስት አድርጋችሁ አንድ ስራ ብቻ ሰርታችሁ 5 ዶላር ይዛችሁ የምትወጡበት ነው ሁለተኛው ደግሞ 10 ዶላር ኢንቨስት አድርጋችሁ ሁለት ስራ ሰርታችሁ ያላላችሁ 2.5 ዶላር ይሆኑ ማለት ነው 15 ዶላር ይዛችሁ የምትወጡበት ነው ይሄን ነበር የሚሰሩት ማለት ነው ሶስተኛ ላይ በጣም ምርጥ ነው 30 ዶላር ኢንቨስት አድርጋችሁ ሁለት ስራ ሰርታችሁ 45 ዶላር የምታተርፉበት ነው ወይም 15 ዶላር ትርፍ የምታገኙበት ስራ ነው ከዛም አራተኛም አለ እሱም አሪፍ ነው 150 ዶላር ኢንቨስት አድርጋችሁ አራት ስራ ሰርታችሁ 150 ዶላር ይዛችሁ የምትወጡበት ስራ ነው ማለት ነው እሱም በጣም ምርጥ ነው ማለት ነው ኢንቨስት ለማድረግ እዚህ ጋር ሪቻርጅ የምትሏን በተተነካላችሁ ከዛ ጽፋላችሁ ማለት ነው ስንት ማድረግ እንደምፈልጉ ለምሳሌ እኔ 10 ብፈልግ ከዛ እዚህ ጋር ሪቻርጅ የምትሏን ነካታለሁ ማለት ነው ሎዲንግ ይለኛል ከዛ የ10 ዶላር አድሬስ ይሰጠኛል ማለት ነው እንደምትመለከቱ አስቲ ጋር 10 ብዛችሁ ከጻፋችሁ 10 ላኩ ዩኤስዲቲ ከዛ ኮፒ ታርጉታላችሁ ከዛ አይኤፍፒ ዝትሩት እዚህ ጋር የ ዋሊት ሙላ ይላችኋል ማለት ነው ለኔ ስለሙላው ነው ቀድም የዊዝሮ ዋላችሁ እዚህ ወዲያውን የሚያስሙላችሁ ማለት ነው በኋላ ሙላታችሁም ወደ ዊዛችሁ መጣችሁ መሙላት አለባችሁ ማለት ነው አሁን ዲስ አድርጊ ገንዘብ እንደሰራው ላሳያችሁ በመጀመሪያ ኢንቨስት አረኩ ማለት ነው ቀድም ነው የሰራሁት ከዛ እቺን ተነጓትና ቴሌግራም ምትሏን ሰርቪስ ወይም ደግሞ እዚች ጋር ቻት ምትሏን ነክታችሁ እቺን ሲንጋፖር ታይም ምትሏን ስትነኳት ወደዚህ አይነት ቦታ ይወስዳችኋል ማለት ነው ከዛ ፔስት ባያለ ከዛ ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ የእንትኑንም ማለት ነው የአድሚኑንም ማለት ነው ከዛ ካሚዮ አዲስ ታስክ ፎርም ያልኩት ታስክ ካርድ አደረግልኛለሁ አልኩት ከዛ በኋላ ስክሪንሻት ለኩለት 10 ዶላር ኢንቨስት እንዳረኩ ማለት ነው ከዛ አይ ዲፖዚት 10 ዶላር አልኩት ከዛ ፕሊስ ሪጅስተር ኢሜሉን ላክልኛልኝ ከዛ ላኩለት ማለት ነው ራሴን ኦኬ አለኝ ታንክስ አልኩት ከዛ አስገብቼልሃለሁ አለኝ ይቅርታ እንደምትመለከቱ እዚህ ጋር አስገብቼልሃለሁ አለኝ ከዛ እዚህ ጋር እንደምትመለከቱት 30 ዶላር ካለ እንደዚህ ነው መሰራው አለኝ ስታርት ወርኪንግ የሚለውን ነክተህ ፔመንት ምትሏን ስትጫን መሰራው አለኝ በፎቶዎቹን በመጠቀም መስራት ይችላል አለኝ ማለት ነው እዚህ ጋር እንደምትመለከቱት ከዛ ኦኬ ታንክ ያልኩት ዌልካም አለኝ ከዛ እንዴት እንደሰራው ላሳያችሁ እዚህ ጋር እቺን ተነኳታላችሁ ማለት ነው ከዛ ታስክ ይሄኛው የሰራችሁት ነው እቺን ተነኳታላችሁ ከዛ ስታርት ወርኪንግ ምትሏን ተነኳታላችሁ ማለት ነው እኔ አርት ስለሌለኝ ምንም አያሰጠኝም እንደምትመለከቱት ሚኒመም አማውንት መኖር አለበት ብር እዚህ ጋር ስትሰሩት ከዛ ሰሚት ምትላለች ሰሚት ታርጓት እዚህ ጋር ይመጣል ማለት ነው የቅድም የሰራችሁ ናቸው እነዚህ ኮሚሽኑ ለነጥብ 5 ያገኙት ነው ኮምፕሊትድ ናቸው ሁለቱም እንደምትመለከቱት ማለት ነው እንደሱ አድርጋችሁ ነው የምትሰሩት ማለት ነው ከዛ ልክ ባንዴ አሴታችሁ ወደ 15 ዶላር እንደምትመለከቱት ሁለት ታስክ ሰርች 10 ዶላር ነበር ያስገቡት 15 ይሆናል ማለት ነው ከዛች ተጭናችሁ ዊዝድሮ ታረጉታላችሁ ዊዝድሮ መጀመሪያ ስላስሞላችሁ ይሄው እንደምትመለከቱ አለ ማለት ነው ዋሊት አድሬሴ ከዛ መፈልጉት ነው አሁን ተጭናችሁ ዊዝድሮ ማድረግ ነው ማለት ነው ከዛ ከዊዝድሮ ካልኩት በኋላ እንደምትመለከቱ መጣውና እዚህ ጋር ይሄው ዊዝድሮ ሊከርድ ፔንዲንግ ነው ስንት ደቂቃ ነው ይፈጅ አልኩት ማለት ነው ከዛ ምን እንዳለ ላሳያችሁ ዊት ፔሸንትሊ ያለ ማለት ነው ከዛ ኦኬ አልኩት ከዛ ዲፖዚት ዊዝድሮ ካረክ በኋላ ድጋሚ ኢንቨስት ማድረግ አለብህ ገንዘብ ለመስራት አለኝ ከዛ ዊዝድሮ ሃዝ ቢን ሪሲቭድ አለኝ ከዛ ቼክ አረኩት ማለት ነው ገብቶልኛል ከዛ ድጋሚ ገንዘብ ካስገባው መስራት ይችላል ወይስ አይቻልም አልኩት ከዛ እየሳለኝ ኮንታክት ሚ አፍተር ሪቻርጂንግ ማለት ነው እንደ ቅድሙ ሪቻርጅ ታደርጋላችሁ ከዛ ኦኬ አልኩት አሪ ሪቻርጅ ዳሪ ማለት ነው
እንተም በዚሁ አካውንት ድጋሚ ሪቻርጅ ባታረጉ መከራችኋለሁ። ሌላ አካውንት ከፍታችሁ ማለት ቴሌግራማችሁን ይሄ ኢሜሉንም መቀየር ብትችሉ አሪፍ ነው ማለት ነው። ምክንያቱም በተደጋጋሚ ቁጥር ምናልባት ይሄ የግለሰብ ስለሆነ እናንተ ስካም የማድረግ ፐርሰንታጁ ይጨምራል ማለት ነው። ሶ በዚህ መንገድ እናንተ በሌላ አካውንት ወይ ለምሳሌ ኒ እዚህ ጋር እንደምትመለከቱት ራሴን ሪፈር አድርጌ ማለት ነው እዚህ ጋር ሳሙኤል ተምራት እናምን አለ ራሳችሁን ኢንቫይት አደረጋታላችሁ። እዚህ ጋር ኢንቫይት ምትሉን ተጭናችሁ እንደምትመለከቱት ይሄን ኮፒ ኢንቪቴሽን ሊንክ አርጋችሁ ከዛ በኋላ እቺ ላይ ሪጅስተር ታደርጋላችሁ በዚህ ኢንቪቴሽን ሊንክ ማለት ነው። ከዛ ከተመዘገብኩ በኋላ ድጋሚ እስከ አንሊሚት መሰረት ይላላችሁ። ይሄን ነገር ልብ ብላችሁ ማድመጥ አለባችሁ ማለት ነው። ለምሳሌ አሁን እኔ በዚህ ደቂቃ ብቻ በአንድ ደቂቃ ባልሞላ ጊዜ ውስጥ $5 ሰርቻለሁ። ከዛው ለታኮንት ውስጥ አካውንት አራካውንት አካውንት ካለኝ ወይም ደግሞ በዚህ ብዙም ሪስክ አትወስዱ ነው ብዬ እንጂ መሳት ይችላልላችሁ። ወይም ደግሞ $100 ካላችሁ እንደምትመለከቱት $100 አራት አስከርቻለች $150 አራት ቴሌግራም አካውንት ቢኖርኝ ወይም በዘመዶች ቤተሰቦች ባረክ አራት አካውንት 50 50 አራት አጥርፋለሁ $100 አጥርፋለሁ ማለት ነው። እንደምትመለከቱት በጣም በአንድ ቀን ውስጥ $100 አጥርፉበታላችሁ ማለት ነው። በዚህ ስራ ከተመቻችሁ $100 ማለት $500 ማለት ሁሉንም መስራት ይችላልላችሁ እናንተ ማለት ነው። እኔ እንግዲህ በራሴ ገንዘብ ሪስክ ነው ስጄ $10 ገብቼ እንደምትመለከቱት ዊዝድሮ አድርጎልኛል ማለት ነው። ሰክሲስ እንዳለ ላሳያችሁ። እዚህ ጋር ዊዝድሮ ሊከድልኝ እንደምትመለከቱት ዊዝድሮዋል አፕሮቭድ ብሎኛል ማለት ነው። ልገብቶልኛል ትሮሊንግ ሊንክ ገብቼ ባሳያችሁ ተቀብያለሁ ማለት ነው። እንደምትመለከቱት $15 ተቀብያለሁ ማለት ነው። ይሰራል ማለት ነው። ሪል ነው ማለት ነው። ሁላችሁም በዚህ ገንዘብ መስራት መጀመር አለባችሁ። የዛሬ ቪዲዮ ይህን ይመስል ነበር። በቀጣይም ደግሞ በሌላ ቪዲዮ እንገናኛለን። ይመቻችሁ።